እግዚአብሔር ለሶርያ ሰዎች ልብ ብዙ ሺህ ሰረገላ ብዙ ሺህ ፈረስ ብዙ ሺህ ሰራዊት እየተንጋጋ መጣልቦ ጆሮቹ ላይ ያሰማችሁ። ከዛ ሰራዊቱ ደነገጠ። ሶርያ አይቀልል ሰራዊት ጋር ምየረና እየተጣ የነበረ ሰራዊት ሶርያ እስራኤላውያን ሌላ ጠላት ገዝተው ሌላ ወታደር ገዝተው ደርበው መጥተው ሊወሩ ነው አለና ያ ምድን የመላበት ድንኳን ልብስ የሞላበት ድንኳን ወርቅና ብር የሞላበት ድንኳን የሶርያ ሰራዊት ጥሎሽሽ። እነዚህ ለምጻሞች ወደ ድንኳኑ ወጡ። አንድ ድንኳን ሲገቡ ሰው የለም፣ ምግብ ሞልቷል፣ ልብስ ሞልቷል፣ ወርቅና ብር ሞልቷል። ገቡና አንድ ቦታ ቁጭ ብለው ሆዳቸውን በሉ፣ ረሃባቸውን አስታገሱ። እሻ ከዚያ በኋላ ቁጭ ብለው ያሰቡት ነው የሚገርመኝ እኔ የሚያስደንቀኝ እግዚአብሔር በጎ ነገር አደረገል ደግ ነገር አደረገል። እነዚህን ሰዎች እንዋጋቸው ብንል አንችላቸው። እግዚአብሔር ተዋግቶ ይህንን ምግብ ሰጠን። እኛ ወዳችን ሞላ፣ ጥያቄያችን ተመለሰ፣ ጠግር ረካን፣ ጠነከር በረካን። እኛ እንዲህ ብንጠግብን በከተማ በረሃብ የሚረግፍ ህዝብ አለ። እንሂድና ይህን የምስራች ተናግረን ይህ እህል ወስዶ ለከተማ ይካፈላል። ጥሩ ሀሳብ አለ። አሁን አንተ ጠዋኛ ተርፍ ነገር ብታገኝ ለሰው ትጠቁማላችሁ? ትጠቁማላችሁ? መቼ መሰራት የምትጠቁሙት? እጃችሁ መግባት ውስጥ አረጋግጡና ሌላ ሰው እንደማያገኝ ሳረ ያኛውን ሰው ለናበሳች ለናበሳች አንዳንዱ ጣቁ ምግብ በልቶ ረሃብተኛው ፊት የሚያገሰ ሰውየው በሽታ ላይ ለመጣ እንዴ በተበረ እንዳያገኝ ቤታችሁ ስንት ክፍል እንዳለ ቤት ይነገራል ነው ይመላል። በጣም ዮሐንስ አፎን አንቺ አመፀኛ ይላል። ጥሩ ልብስ ለብሰው በድሮች መካከል የሚሄዱትን ሴቶች ምን ይላል? አንቺ አመፀኛ፣ አንቺ ሀር ለለብሰሽ ቡትቶ በለበሱት መካከል ትሄጃለ። አንቺ በኋላ ወቅሽው እንጂ በእግዚአብሔር ለአመፅ የተሰጠሽበት ነው ያለው። ምክንያቱም ያቺ ሀር ለብሳ ስትመጣ እሷ ቡትቶ ለብሳ እግዚአብሔር ተጣብቶ ነው ብላ እግዚአብሔር ታመራለች። ስለዚህ ምን ይመናል እንደው ከመካና ጋር የምናዋል መረጃ ስመጠት መስጠት ያለብን ለምን ያው ወተት ለሚያገኝ ሰው ወተት ይገነባል ይባላል። ከየት ነው የሚያገኝ ሰው? ደው ማንድ መኖር ሰው ይባላል። አቄ ቤት ተኝቶ አንድ የነሳ ልጅ መጣ። እንደው አባለው ሱሱን የሚጠጡ ወተት የሚጠጡ እንደው እንቁላል የሚበሉ አለው ማለት ቢያገኙ ጥሩ ነው ብላ ለጥፋ ስጦታ ስትል የኔ ልጅ ገዝቼሻለሁ አንችል አሁን ይባላል። እንግዲህ አሁን የሰጠሳቸው እኮ ያውቁ ያሁን ነው ታጋዳ ዘላይ ነበረ ሰው በሽታ ላይ ጣልቸ አለ ቆሎ የሚበላ ሰው እንደ ስለስጋ ይወራል። የት ነው የሚወራው? ምን ነው ማወቃለ በተለይ ከዚህ ሀገር የምትሉ ሰዎች አዲስ አበባ የብዙ ሰው ልታሸፍታል የተዛረ መረጃ እየሰጣችሁ ችግሩን ልትነቡት ይገባል። አሜሪካ ከኢትዮጵያ ይሻላል እንደምመዘኛው ነው። መቶ መቶ ይሻላል የማይባል አይሻልም የማይባል እኔ ጭንቅላት ጅንሮ ነው የሚኖረው ሀገር ላይ ኖሮ ይኖራል እያላለ ምናዚ አሜሪካ መጥተው ቀውስ የብዙ ሰዎች አሉ። ኩማራ ሄደው ደግሞ ሰልጅ ሽጠው ተቃቁም የተገሩ ሰዎች አሉ። የት ነው ክብር ያለው? እግዚአብሔር ከተለዩ ቤተ መንግስቱ እግዚአብሔር ያለበት ስም እንደሚመጡት በሌሎች ሰጥቶ አይተናል። እግዚአብሔር ያለበት ቦታ ሁሉ ገነት፣ እግዚአብሔር ያለበት ቦታ በረከት፣ ምድረ በዳው ገነት። እስራኤል 40 ዘመን እኮ እንደዛ ተደስተው ይሉ ጭው ማለት ምድረ በዳው ልምላሜ የለ ውሃ ጥል የለ ግን አንድ ቀን ረቧቸው ጠርቷቸው ያው ማንተው ወናቸው ስላለ እግዚአብሔር ስላለ እናለ መረጃ ስንሰጥ ጥንቃቄ ያስፈልጋል ማለት እና እነዚህ ወጣቱ ሰዎች ተመካከሩና ወደ ከተና ግን እነሶች ህብረተሰቡ በድሯቸውን አልበድለች በግሏቸዋል ፊቱን አስጧቸዋል። በበሉበት አይበላ በጠጡበት አይጠጣ በሄዱበት አይሄድ የክልል እርሶች ነበሩ። ኢየሱስ ክርስቶስ በአዲስ ኪዳን እነዚህ ለምጻሞች ነው ንጻ ብሎ በአንደበቱ ድናል ማለት መናገር ሲበቃው አልፎ ተርፎ በእግዚ እየዳሰሰ የተወሳቸው ነበር። ለምጻሞቹ አይነ ስውራኑን እየዳበሰ እየነካካ አንዳንድ ጊዜ እኮኛ እኛ ለተሸከምነው በሽታ ሰዎች ሲከብዳቸው ይመለከታል ቤደረች አሁን አብዛኞቹ የኤችአይቪ ታማሚዎች ከበሽታው ያመነመናቸው የኛ ምላስ ጦር የሆነበት ጅናት የሆነበት እንደውም ይጎ ምናል ከበሽታይን እናንተ ጎዳያችሁ ይላል። በጣም ነገር አሁን አውቶቡስ ታክሲዎች ትገርማቸዋል። ትንሽ ቆሻሻ ላይ የለበስ አሁን ጊዜ ደካሚ የጎዳችን ይቀመጣል ማማ ወደው ይዞ ይላቸው አዘ ያዘው እንደገና ደግሞ በሱ ድሜ እንደው ትንሽ የለበሰ ስትመጣ እንኳን ቦታ ባዶ ቦታ ቁሞ ላይ ያስቀ